መንግስት ምርጫን ተከትለው ሊመጡ የሚችሉ የደህንነት ስጋቶችን ለመቀነስ መስራት እንደሚገባው የመዲናዋ ነዋሪዎች ገለጹ። ነዋሪዎቹ ምርጫን እንደ ስጋት መነሻ ሳይሆን እንደ መልካም አጋጣሚ በመቁጠር መንቀሳቀስ እንደሚገባም ተናግረዋል። አብርሃም መኳንንት ተጨማሪ ያለው። እንብዛም ተመስጋኝ ያለፈ የምርጫ ታሪክ የላትም በሚል የምትተቸው ኢትዮጵያ ስድስተኛው አገራዊ ምርጫን ለማከናወን በሂደት ላይ ትገኛለች። ከዚህ ቀደም በነበሩት መሰል ምርጫዎች ላይ የፈረጠሙ የገዢው ፓርቲ ክንዶች ምርጫውን እንዳሻቸው የመለወጥ ሚና እንደነበራቸው ብዙም ያልዳበረውን የአገሪቱ ዲሞክራሲ በማሳያነት በማቅረብ የሚሞግቱም በርካቶች ናቸው። በዚሁ የስልጣን መስመር መንበረ ስልጣኑን መቆናጠጥ የቻሉት ገዢዎች የአገር ሀብትና ንብረትን እንዳሻቸው ሲገለገሉበት ቆይተዋልም ሌላኛው የሚቀርበው ትችት ነው። በቃል የሚያሽሞኖሙኑትን ዲሞክራሲ ተግባራዊ አድርገናል ለማለት ብቻ በሚያደርጉት ምርጫም ቢሆን ኮሮጆ ከመገልበጥ አልመለሳቸውም በማለትም በዚሁ ለመምድ የመጣው የአገሪቱ ምርጫ ሂደት አገሪቱ ባለችበት ያልተረጋጋ ሁኔታ ሊደረግ መታሰቡ በርካታ የቤት ስራዎችን የሚሰጥ ነው የሚሉም አሉ። አሃዱም አገሪቱ ያለችበት ወቅታዊ ሰላምና አለመረጋጋት በመርጫው ላይ ምን አይነት ስጋትን ይዞ ይመጣ ይሆን ሲል የመዲናዋን ነዋሪዎች ጠይቋል። አዎ ምናልባት ምርጫዎች ምን ጊዜም በተለይ ደግሞ ባለፉት ጊዜያት 1997ን ስንወስድ ምርጫ ከፍተኛ ስጋት አለው ብለን ልናስብ እንችላለን። ነገር ግን ያን ያህል ችግር አለ ተብሎ ደግሞ ምርጫ አለማድረጉ ደግሞ በራሱ የሚፈጥረው ችግር አለ ብዬ አስባለሁ እና ካለማድረጉ ማድረጉ የተሻለ ነው ብዬ ወስዳለሁ። ነገር ግን ችግሮች ሊኖሩ ይችላሉ። ችግሮች ግን ቅድሚያና ከዛም በኋላ ምርጫው በፊትና ከምርጫው በኋላ ያለውን ነገር ህዝብ እንደ ህዝብ መንግስትም እንደ መንግስት ተፎካካሪ ፓርቲዎችም ደግሞ የራሳቸውን ሚና በዚህ ረገድ መጫወት መቻል አለባቸው ብዬ አስባለሁ። እኔ በግሌ ስጋት ይፈጥራል ብሎ ብዬ አልገምትም። መንግስትና ህዝብ ከተባበረ እኮ አሁን ያለው ነገር የቁርጠኝነት ጉዳይ ነው። አንድ ሰው እዚህ መሀል አገር መጥቶ የተወሰነ ቡድን ጥቃት ሲያደርስ እኔ ከመንግስትም ከህዝቡም አቅም በላይ ነው ብዬ አላስብም። ሁሉም ከቆመ ሁሉም በየቦታው ለሰላሙ ከቆመ ማን ነው በመሃላችን የሚገባው? ሌላው እኮ በገንዘብና በቅስቀሳ ከሩቅ ሆኖ አንተን ሊማግድ ይችላል እንጂ እኛ ነን እኮ ቪክቲሞቹም እኛ ነን፣ አጥቂዎቹም ተጠቂዎቹም እኛ ነን። ተፎካካሪ የፖለቲካ ፓርቲዎች ከገቡበት የዘር ፖለቲካ ውስጥ በመላቀቅ ለሀገራዊ ሰላምና አንድነት መስራት እንደሚጠበቅባቸውም ነዋሪዎቹ ያነሳሉ። መንግስት የሚስተዋሉ የጸጥታ ስጋቶችን ለመከላከል ቁርጠኝነት ካለው ችግሮችን በቀላሉ መቆጣጠር እንደሚቻልም ነው የተናገሩት። ስጋት አለ፣ ግን ስጋቱን ያው እንግዲህ ገዢው መንግስት ስፔሻሊቲ ከጸጥታ ጋር ያለውን ነገር በጣም ሊያጠኑ ይገባል። ከምርጫው በዘለለ እንደውም ትልቁ ትኩረት መሆን ያለበት እሱ ላይ ይመስለኛል። ግን ጸጥታውን ላይ ለማርገብ ሲባል የሚደረግ የፖለቲካ የፓርቲ ወይ ገዥ ፓርቲ ሳይሆን ህዝቡ ነው። ህዝቡ ማሰብ መቻል አለበት፣ ቆም ብሎ ማሰብ መቻል አለበት እና ምርጫ ተካሄደና የሰውን ወንድምህን እህትን ምናምንን የምትገልበት ምርጫዎች የሰውን የአንድን ወገን ወይም ደግሞ ሌላን ወገን ህይወት የሚቀጽፍበት መሆን የለበትም። ምርጫ ሲባል የተሻለ ነገር ለሀገሪቷ የሚያመጡ ሰዎችን ሴሌክት አድርገህ ደን ራስህን ቀጣይ 5 ዓመቶች ሀገሪቷ የሆነች የምታድግበትን መንገድ መፍጠር ነው እንጂ ምርጫ ለሰው መሞቻ መንስኤ መሆን አለበት ብዬ አላምንም። እና ሁሉም የኢትዮጵያ ህዝብ በየትኛውም ክልል ላይ ያለው የኢትዮጵያ ህዝብ እችን ምርጫ ሰከን ብሎ ቢያልፋት የሚል እንትን አለ ሀሳብ አለኝና እኔ በበኩል ምርጫን አስታኮ ወይም ደግሞ ሌላ ስልጣን አገኛለሁ ብሎ ተስታኮ የሚሄድ ነገር ለሀገር አይበጅም። አገርም በሚመለከት ምንም የምንደራደረው ነገር የለም። አገር የጋራ ነው። አገር ስትኖር እኮ ነው የምንቆምበት፣ ሲኖር ነው አገር የምንገዛው። ተቃዋሚዎቹም እኮ ለሚያስቡን ነገር ለማሳካት መጀመሪያ ኢትዮጵያ የምትባል አገር አለ መኖር መቻል አለባት። በተግባር ዝም ብሎ በአፍ ኢትዮጵያ የሚባለው ነገር አይሰራም። ሁላችንም ምርጫ ያስፈልገናል ካል ምርጫው በሰላም እንዲጠናቀቅ የማድረግ ግዴታ አለብን። የፖለቲካው ምህዳር እንደሰፋ በሚነገርበት በዚሁ ጊዜና አገራዊ ፋይዳ ያላቸው ፕሮጀክቶች በጅምር ባሉበት በአሁኑ ሰዓት የምርጫውን ሰላማዊ በሆነ መንገድ መከናወን የማይፈልጉ የውጭ ኃይላት መኖራቸውን ህብረተሰቡ ሊገነዘብ ይገባልም ብለዋል።